እንደምንላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የዋጋ ንረትን ለማቃለል የሚያግዝ ኤግዚቢሽንና ባዛር ለማካሄድ ዝግጅት ማጠናቀቁን አስታወቀ። ከግንቦት 18 እስከ 21 2014 ዓ.ም በሚካሄደው ባዛር 280 ሺህ ኩንታል ጤፍን ጨምሮ ሌሎች መሰረታዊ የፍጆታ ምርቶች በተመጣጣኝ ዋጋ ለገበያ ይቀርባሉ ተብሏል። መሐመድ ረህመቶ። የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ በቀጣይ የሚያካሄደውን ኤግዚቢሽን ባዛርና ሲምፖዚየም አስመልክቶ በከተማዋ ካሉ ሸማቾች፣ ህብረት ስራ ማህበራትና የተለያዩ የህብረተሰብ ክፍሎች ጋር ውይይት አካሂዷል። በውይይቱ በቀረበ ጽሁፍ እንደተገለጸው የሸማቾች ህብረት ስራ ማህበራት የኑሮ ውድነትንና የዋጋ ንረትን ለመከላከል እየሰሩ ይገኛሉ። በሌላም በኩል የዋጋ ንረትን ለመከላከል ከግንቦት 18 እስከ ግንቦት 21 2014 ለአራት ቀናት የሚቆይ ኤግዚቢሽንና ባዛር እንደሚካሄድና ከአቅርቦት አንጻርም ሰፊ ስራ እየተሰራ እንደሆነ በአዲስ አበባ ህብረት ስራ ኤጀንሲ የእቅድ ክትትልና ግምገማ ዳይሬክተር ጋሻ አበበ ገልጸዋል። ከ15 በላይ ታላላቅ የክልል ዩኒየኖችን ጋብዘናል እዚህ ላይ። ስለዚህ እነሱ ሁለት ስራ ይሰራሉ። አንደኛ ምርት ይዘውልን ይመጣሉ። ሁለተኛ ደግሞ ሲመጡ በቀጣይነት እነሱ የሚያመርቷቸው ምርቶች በምን መንገድ ለእኛ ይስጡን ነው። ስለዚህ እዚህ ላይ ከነሱ ጋር ትስስር የመፈራረም፣ የመግባባት፣ የመወያየት ስራ እንሰራለን። ከ280 ሺህ ኩንታል በላይ ጤፍ ተገዝቶ ከተለያዩ ክልሎች ወደ አዲስ አበባ ገብቷል። የውይይቱ ተሳታፊዎችም በሚስተዋሉ የአቅርቦት ችግሮች ዙሪያ ጥያቄ አንስተዋል። በተለይ የውጭ ገበያ በጣም ለማህበረሰቡ ጠቃሚ የሆነ ማህበረሰቡ የተደሰተበት ነው። ግን የቦታዎች ርቀት አልፎ በተለይ ያሁን የቂርቆስ ክፍለ ከተማ ሰፋ ያለ ነው። ቂርቆስ ገበያ ላይ ብቻ ነው ያለን። ያው እንዳየሁት በበዓል ጊዜ ግን አጎናም እንዲ አልፎ አልፎም ታይቷል። ያንን ማጠናከሩ ላይ ለማህበረሰቡ ቅርብ በሆነበት ቢደረግልን። እነኚህ የሚቀርቡ ምርቶች አሉ። እነኚህ የምናመጣቸው ምርቶች አሉ። እነኛ ምርቶች ለምንድን ነው በዓል በሚደርስበት ጊዜ እንዳው ዘራፍ ዘራፍ የሚባለው ለምንድን ነው ነው እንጂ ለምን ቀደም ብሎ ለምን አይነገርም? ለተነሱ ሀሳቦችም ከመድረኩ ምላሽ ተሰጥቷል። ችግሩንም ፕሬዘንቴሽኑንም በፌዴራል ደረጃ ማቅርበን ከኦሮሚያ ጋርም ከአማራ ክልል ጋርም ከሌሎች ክልሎች ጋርም ውይይት በቀጣይነት እየተደረገ ስለሆነ በተለይ የኢንዱስትሪ ምርቶችን ደግሞ ከአምራቾች ጋር በንግድ ቢሮ በኩል ቀጣይነት ያለው ውይይት እየተደረገ ነው። ይሄ በዛ መጠን መልስ እያገኘ ይሄዳል የሚል አቅጣጫ ነው ይዘን እየሰራን ያለ ነው ማለት ነው። ሁም ዘይት ላይ የተወሰነ ከንግድና ቀጠናዊ ትስስር ጋር ወደ 261 አካባቢ ፍራንኮ ባሎታ ተጠቃሚዎች አሉ። ደጋጋሚ ነው ውይይት ያደረግነው ግብረ ኃይል በፌዴራል ደረጃ የግብረ ኃይሉ አካልም ስለሆን ማለት ነው። ስለዚህ 40%ን የዘይት የሚያስመጡትን ለእኛ እንዲሰጡ 60ውን ደግሞ ለነጋዴው እንዲያከፋፍሉ ነበር። በመድረኩ ላይ ለህብረተሰቡ የተሻለ አገልግሎት ለሰጡ የሸማቾች ህብረት ስራ ማህበራትና ዩኒዮኖች የእውቅና የምስክር ወረቀት ተሰጥቷል። በኢትዮጵያ የጎማ ዛፍን ማልማት የሚያስችል ሰፊ አቅም ቢኖርም የሀገሪቱን ኢኮኖሚ በሚደግፍ መልኩ እየተሰራበት አለመሆኑ ተገለጸ። የጎማ ዛፍ በተተከለ በአምስት ዓመታት ውስጥ ምርት ማምረት የሚያስችል ሲሆን አንዱ ዛፍ እስከ 30 ዓመት ምርት መስጠት ይችላል። ባልደረባችን ዮሐንስ ፍስሐ በበበቃ እርሻ ልማት የግብርና ባለሙያ ከሆነው ዮናስ ረታ ጋር ቆይታ አድርጓል። ከራስ አንደበትም እንከታተል። ስሜ ዮናስ ረታ ይባላል። የአብያራት ዋና ስራ አስኪያጅ ነኝ። ያው ጎማ ዛፍ እንደ ማንኛውም ሰብል በችግኝ ጣቢያ ነው የሚዘጋጀው። ከሶስት ዓመት በኋላ ዲያሜትሩ ከ30 እስከ 50 ዲያሜትሩ መሙላቱን ካረጋገጠን በኋላ ወደ ምርት መስጠት ገብቷል ተብሎ ይታሰባል። ከሶስት ዓመት በኋላ ምንድን ነው የሚደረገው? ይሄ ሶስት ዓመት የሞላው ዛፍ ይለካና ዲያሜትሩ ጎኑ ላይ ከ30 እስከ 50 ሴንቲሜትር ከፍ ብለን ግንዱን ዲያጎናል ወይም ስላንት ከት ይደረጋል። የውስጡ ግንድ ሳይገባ የቅርፊቷ ድረስ ማለት ነው። ካምቢየም ሌየሩን ሳይደርስ ቅርፊቷን ብቻ እናነሳና እዛ ጋ በሽቦ ይታሰራል። ዲሾች አሉ። እያንዳንዱ ግንድ ላይ የሚታሰር ዲሽ አለ። እሱ ዲሽ ላይ በተቆረጠበት አቅጣጫ በጣም በሌሊት ነው ቆረጣው የሚሰራው። ስራውን በሌሊት ነው የሚሰራው። በኋላ እዛች ዲሽ ላይ እየተንጠባጠበ ዲሿ ትሞላለች፣ በእያንዳንዱ ላይ ማለት ነው። እስከ አንድ ሰዓት ተኩል እስከ ሁለት ሰዓት ያ ዲሽ ላይ የተንጠባጠበ ወተት
ይሰበሰብና ባንድ ቋት ወደ ማዘጋጃ ወይንም ፕሮሰሲንግ ሃውስ ይሄዳል ማለት ነው። በተለያየ ሳይዝ ያላቸው ዲሾች ሳህኖች አሉ፣ ዝርግ ሳህኖች። ያ የተበጠበጠ ወተት ሁለት እጅ ውሃና አንድ እጅ ፎርሚክ አሲድ የተደረገው ተበጥብጦ ዲሹ ላይ ይደረጋል። ምናልባት ያ የዲሽ የተለያየ ቅርጽ ወይንም ቲክነስ ሊኖረው ይችላል። ምንድነው የሚደረገው? ዩኒፎርም እንዲሆን የመዳመጥ ስራ፣ መዳመጫ ማሽን አለ፣ በሱ ይዳመጣል። የማሳሳ ስራ ማለት ነው። ወይንም ደግሞ ቲክነሱን የማስጠበቅ ስራ ይሰራል። ያ ቲክነሱ ተጠብቆ ተሰርቶ የወጣ ሺት ደግሞ ወደ ሺት ነው ኮንቨርት የሚደረገው። ያንን ሺት ለአንድ ቀን ለሁለት ቀን ፀሐይ ላይ እናሰጠዋለን። በዛን ሰዓት በጣም ነጭ ነው ሽቱ፣ ወተቱን ይዞ ነው የሚወጣው፣ ነጭ ነው የሚሆነው። ሁለት ቀን መጠጥ ካለ በኋላ ደግሞ ወደ ጭስ መስጫ ሩም ይገባል። ስሞኪንግ ሃውዝ አለ፣ ስሞክድ ሺት ይሆናል ማለት ነው። ያንን ሺት ከደረቀ በኋላ በአግባቡ እየታጠፈ እየተዘጋጀ ወደሚፈለግበት ወይም ወደሚላክበት ቦታ ይሄዳል ማለት ነው። ከዚህ የምናዘጋጀውን ለሆራይዘን አዲስ ጎማ ነው የምናስረክበው። ቀጥታ የሚሰበሰበውን የሚዘጋጀው ምርት ለሆራይዘን አዲስ ነው የምናዘጋጀው የምናስገባው። እነሱ ደግሞ ወደ ጎማ የሚዘጋጅበት ሁኔታ። የጎማ ዛፍ ከጥቅሙ አንጻር አንደኛ ስታብሊሽመንት ኮስቱ ትንሽ ነው። የጎማ ምናልባት ችግኝ ማዘጋጀት ከዛ በኋላ ያሉት እንክብካቤ እንደሌላ አይደለም። እንክብካቤ ስራውን ብዙ አይደለም። አንዴ ከያዘና ሁለት ሶስት አመት ከሆነ የአረም ስራና የማዳበሪያ ስራ ብቻ ነው የሚሰራው። ወጪውም ትንሽ ነው በዛ ልክ። በስርዓቱ ደግሞ በእንክብካቤ ስራ ተይዞ ተሰርቶ ከተያዘ የተሻለ ምርት ማግኘት ከተቻለ ትርፋማ ነው የጎማ ልማት ማልማት ማለት ነው። ከዚሁ ርዕሰ ጉዳይ ሳንወጣ በዛሬው የጤና ይስጥልኝ ኢትዮጵያ ዝግጅታችን ላይ የተገኙት የሆራይዘን አዲስ ጎማ ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስኪያጅ አቶ ጌታቸው አበበ የሀገር ውስጥ የጎማ አምራቾች የሚያስፈልጋቸውን ግብዓት ለማግኘት አዳጋች እንደሆነባቸው ገልጸው በሀገር ውስጥ ምርቱን ማስፋት ከተቻለ የውጭ ምንዛሪ ብክነትን መቀነስ ይቻላል ብለዋል። የናቹራል ረበር የተሽከርካሪ ጎማን ከማምረት አኳያ ዋና ከ30-40% ግብዓት ነው። ወደ አገራችን ስንመጣ እስከ 200 ሚሊዮን ዶላር ድረስ በአመት የተሽከርካሪ ጎማ ይገባል። ስለዚህ ናቹራል ረበርን በሀገራችን አምርተን በግብአትነት መጠቀም ከቻል አንደኛ ለናቹራል ረበር በየአመቱ የሚወጣውን ወጪ በአገር ውስጥ ምርት መተካት ይቻላል። ሁለተኛ በደንብ ከተሰራበት ለሀገር ውስጥ ብቻ ሳይሆን ወደ ውጭ ሀገር ኤክስፖርት አድርጎ የውጭ ምንዛሪ ማግኘት ይቻላል። በጎማ ዛፍ ምርት ላይ የተሰማሩ ባለሀብቶችና አርሶ አደሮች የማያቋርጥ ክትትልና ድጋፍ እንደሚያስፈልጋቸውም አቶ ጌታቸው ገልጸዋል። ያለው የእርሻ ልማት ካደጉት ሀገሮች ጋር ስናነጻጽረው ገና ታች ነው ያለው። ለምሳሌ እንደ ሆራይዘን አዲስ ጎማ እኛ ከፍተኛ ኮንሰምሽን አለን። የናቹራል ረበር የእኛን የአንድ ወር ኮንሰምሽን እንኳን መሸፈን አይችልም። አሁን ያለው አገራችን እያመረተችው ያለው። ስለዚህ ገበሬዎችን በማስረዳት ግንዛቤውን በመፍጠር ቴክኒካሊ ድጋፍ በማድረግ ይሄን እንዲያመርቱ ማድረግ ያስፈልጋል። ይሄ እስኪመረት ድረስ አብሮ እየደገፋቸው እያገዛቸው ተጓዳኝ የሆኑ ነገሮችን አብረው እያበቀሉ ከዛ በኋላ ደግሞ 7 ዓመት ከሞላው በኋላ መታለብና ለገበያ መቅረብ ስለሚችል ይሄንን ያጣመረ መንግስት ብቻውን ምንም ሊያረግ አይችልም። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የዚምባብዌ መንግስት በሀገሪቱ የሚገኙ ባንኮች ለደንበኞች ብድር መስጠትን እንዲያቆሙ ያስተላለፈው ውሳኔ ከፍተኛ ተቃውሞ ገጠመው። የዚምባብዌ መንግስት ኤመርሰን ምናንጋዋ የሀገሪቱን ገንዘብ በአነስተኛ ወለድ በመበደር ከጥቁር ገበያ የውጭ ገንዘቦችን የሚገዙ ህገ ወጦች ለሀገሪቱ ምጣኔ ሀብት ፈተና መሆናቸው ከሰሞኑ አንስተዋል። ያም ሆኖ በሀገሪቱ የሚገኙ የንግድ ማህበረሰብ አባላትና የባንኮች የስራ ኃላፊዎች ውሳኔው ህገወጥ የገንዘብ ዝውውርን ያባብሳል በሚል ተቃውሞ አቅርበዋል።
የዞምባብዌ ንግድና ኢንዱስትሪ ምክር ቤትም ውሳኔው የሀገሪቱን ምጣኔ ሀብት አሁን ባለበት ለባሰው ድቀት ይዳርጋል ብሏል። ማንኛውም ባለሀብት የባንክ ብድር በቀላሉ በሚታገድበት ሀገር ኢንቨስት አያደርግም ያለው ምክር ቤቱ ውሳኔውን በአስቸኳይ እንዲቀየር ጠይቋል። በሀገሪቱ የሚገኙ ባንኮችም ውሳኔው ዋነኛ የገቢ ምንጭ የሆነውን ዘርፍ ማገዱ ለህልውናቸው እንደሚያሰጋ አስጠንቅቀዋል። ዘገባው የአፍሪካ ኒውስ ነው። በጋና ከ17 ዓመታት ወዲህ ከፍተኛ የተባለ የዋጋ ግሽበት ተመዘገበ። የሀገሪቱ ብሔራዊ ስታቲስቲክስ መረጃ እንዳመለከተው የጋና የዋጋ ግሽበት በተያያዘው ዓመት የሚያዝያ ወር 23.6% ደርሷል። ይህም ከፈረንጆቹ 2004 ወዲህ ከፍተኛ ነው ተብሏል። የምግብ ነክ ሸቀጦች ዋጋ በ26.6% እንዲሁም ምግብ ነክ ያልሆኑ ምርቶች ዋጋ ደግሞ በ21.3% ከፍ ማለቱ ተነግሯል። በሀገሪቱ ከተለያዩ 305 ብራንዶች ምርቶች መካከል 295 የሆኑት የዋጋ ጭማሪ አሳይተዋልም ተብሏል። ከነዚህ ምርቶች ውስጥ ደግሞ 99 የሚደርሱት ከብሔራዊ አማካኝ የዋጋ ግሽበት በላይ የሆነ ጭማሪ አስመዝግበዋል። ሁኔታውን ለማረጋጋት ኃላፊነት የተሰጠው የጋና ባንክ በበኩሉ በዚህ ወር መጨረሻ ኢኮኖሚውን ለማገገምና የፖሊሲ ውሳኔዎችን ለማሳለፍ መዘጋጀቱን የዘገበው ሲጂቲኤን ነው። የእኩለ ቀን የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።